ሰላም ጤና ይስጥልኝ ውድ የፈታሪሊ ተከታታዮቻችን፣ ይህ የዕለተ ረቡዕ ረፋድ ጥንቅራችን ነው። በዕለቱ ለእናንተ መድረስ አለባቸው ብለን ያሰብናቸውን አገራዊና ዓለም አቀፋዊ መረጃዎችን በማጠናቀር ይዘን መጥተናል። ቆይታችሁን ከእኛ ጋር እንድታደርጉ አስቀድመን በአክብሮት እየጠየቅን ወደ ዝርዝር የዕለቱ መረጃዎቻችን ከማለፋችን በፊት በቅድሚያ ዋና ዋናዎቹን አንኳር ጉዳዮች እንጠቁማችሁ። ሰሞኑን ህወሓት በራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ከፍተኛ ቁጥር ያለው ሰራዊት በማስገባት አካባቢዎቹን መቆጣጠሩን ተከትሎ የአማራ ክልላዊ መንግስት በዛሬው ዕለት ባወጣው መግለጫ የክተት ጥሪ አቅርቧል። የክልሉ ህዝብ ተነሳ ወረራውንም መክት ሲልም አስታውቋል። ይህም የትግራይ ጊዜያዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ በራያ የተፈጠረው ጉዳይ ሰላሙን ለማደናቀፍ የሚጥሩ ወገኖች እንጂ በህወሓትና በአማራ ክልል ወይም በህወሓትና በፌዴራሉ መንግስት መካከል የተፈጠረ አይደለም ካሉት በተቃራኒ ሆኖ ነው የታየው። ይህንን እጅግ አወዛጋቢ የሆነውን ጉዳይ በተመለከተ ጥንቅራችን የሚያደርሳችሁ መረጃ ይኖራል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ የአማራ ክልል መዋቅር ይፈርሳል ሲሉ በሰጡት ይፋዊ መግለጫ ተናግረዋል። የራያው አስተዳደር መፍረሱና ዋናው አስተዳደሩ መገደላቸው በወልቃይት ከባድ ውጥረት አንግሷል። ወልቃይት በተጠንቀቅ ላይ ነው። መረጃውን ይዘነዋል። ከወለጋ የተለያዩ ዞኖች ተፈናቅለው በደብረ ብርሃን የሚገኙ ተፈናቃዮች እርዳታ ተከለከልን ሲሉ አቤቱታቸውን አሰምተዋል። አንዳንዶቹ አገር ሰላም ነው ተብሎ ወደ ወለጋ እንዲመለሱ ከተደረጉ በኋላ ሁኔታው አስተማማኝ አይደለም በሚል ወደ ደብረ ብርሃን የተመለሱም ናቸው። በጥንቅራችን ከያዝናቸው መረጃዎች መካከል ነው። በኦሮሚያ ክልል ወለጋ በቀጠለው ከባድ ውጊያ የህይወትና የንብረት ውድመት ደርሷል። ውጊያውን ተከትሎ በርካታ አርሶ አደሮች መገደላቸው ተሰምቷል። መረጃውን ይዘነዋል። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትዘነጉ እያልን ወደ ዝርዝሮቹ አለፍን። የታወጀ የክተት ጥሪ። ወረራ ተፈጽሞብናል። የአማራ ክልል ሰሞኑን የህወሓት ጦር በራያ አካባቢዎች መጠነ ሰፊ ወረራዎችን በማድረግ አካባቢዎቹን መቆጣጠሩን ተከትሎ በዛሬው ዕለት የአማራ ክልላዊ መንግስት ባወጣው መግለጫ የክተት ጥሪን አውጇል። ሁኔታው ግራ አጋቢ ሆኗል። የህወሓት ጦር ወደ ራያ ዘልቆ የገባ መሆኑ ተረጋግጧል። በአካባቢው የነበረው መከላከያ ሁኔታዎቹ ከመነሻቸው በመቆጣጠር አሁን ያሉበት ደረጃ እንዳይደርሱ ለምን እንዳላደረገ ግልጽ አይደለም። እነ ዶክተር ደብረጽዮን አዲስ አበባ ላይ እየመከሩ ባለበት ሁኔታ የአማራ ክልላዊ መንግስት ግልጽ የሆነ ወረራ ተፈጽሞብኛል፣ ተነሱ ሲል በዛሬው ዕለት የመግለጫ አዋጅን አስነግሯል። በትላንትናው ዕለት ከራያ ጋር አንድ መረጃ ያስነበበው ዋዜማ የህወሓት ኃይሎች ወደ ራያ ዘልቀው በመግባት አላማጣን ከበዋል፣ በአንዳንድ ቦታዎችም ሰርገው ገብተዋል፣ ወደ ኮረም ከተማም ተጠግተዋል ያለ ሲሆን ከዚህም በተጨማሪ ገርጀሌ፣ በርተክላይ፣ አዲጎሎ፣ ጎላጄ ጊዮርጊስ፣ አሸንጌ የተባሉ አካባቢዎችንና ሌሎች የገጠር ቦታዎች መያዛቸውንም ነዋሪዎቹን ዋቢ ያደረገው ዘገባ አመልክቶም ነበር። ነዋሪዎቹ በአካባቢው ያለው የመከላከያ ሰራዊት አባላት ትዕዛዝ አልተሰጠንም በሚል ለክስተቱ ምላሽ እንዳልሰጡና በአካባቢው የነበረው የአማራ ክልል አድማ ብተና ፖሊሶችም ወደ ቆቦ እንዲመለሱ እንደተደረገም ነዋሪዎቹ ተናግረዋል። የአማራ ክልላዊ መንግስትም መግለጫውን ያወጣው ይህንኑ ተከትሎ ነው። ቢቢሲ በትላንትናው ዕለት መከላከያና የፌዴራል ፖሊስ የአላማጣ ከተማን መቆጣጠራቸውን የገለጸበት ሁኔታም የነበረ መሆኑ አይዘነጋም። የአማራ ክልላዊ መንግስት በዛሬው ዕለት ያወጣው መግለጫ ይኸው የህወሓት ወረራ መመከትና መቀልበስም ጭምር አለበት የሚል ነው። የክተት ጥሪው የክልሉ ህዝብ በአንድነት ተነስተ ወረራውን መክት የሚል ጥሪ ነው። የክልሉ መንግስት ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ በሚል ባወጣው በዚሁ የዛሬው መግለጫውም የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃት የፈጸመበት የጥፋት ኃይል ዛሬም እንደ ትላንቱ ወረራ ፈጽሟል። በመሆኑ መላ የክልላችን ህዝብ ከሐሰት ፕሮፓጋንዳና ሰርጎ ገቦች ራስን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ውስጥ ከመንግስት ጎን በመሰለፍ የድርሻን እንድትወጣ የከበረ ጥሪያችንን እናቀርባለን ሲል ጥሪውን አቅርቧል። የአማራ ክልላዊ መንግስት በዚሁ በዛሬው መግለጫውም ህወሓት በወረራ ከያዛቸው የራያ አካባቢዎች ለቆ እንዲወጣ በጥብቅ የጠየቀ ሲሆን ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ሲልም ነው የገለጸው። የክልሉ መንግስት ከዚህ የራያ አካባቢን ህወሓት ከመቆጣጠሩ ጋር በተያያዘም በመግለጫው ለፌዴራሉ መንግስት ጥሪን አቅርቧል። በዚሁ ጥሪውም ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት፣ የፌዴራል መንግስት ህወሓት የቀሰቀሰው ደም አፋሳሽ ጦርነት በሰላም እንዲቋጭ ማድረጉን ሳናደንቅ አናልፍም። ከፕሪቶሪያ ስምምነት በኋላም ጥያቄዎች በሰላማዊ መንገድ እንዲፈቱ የተደረገውን ጥረት በሙሉ ልብ በመደገፍ ለውጤታማነቱ የድርሻችንን ስንወጣ ቆይተናል። ሆኖም ግን ህወሓት በተደጋጋሚ የተሰጠውን እድል ባለመጠቀም የፕሪቶሪያውን ስምምነት ሲያፈርስ ቆይቷል። አሁንም በሙሉ አቅም ወደ ጦርነት ገብቷል። ይህን እኩይ ድርጊቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች በቦታው ተገኝተው አረጋግጠዋል። በመሆኑም ይህን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል ብሏል። ይኸው የክልሉ መንግስት መግለጫ አክሎም ከትላንት ታሪካዊ ስህተቱ መማር የተሳነ ህዝባዊ ወያነ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽመዋል ያለ ሲሆን
ጀንበር ጠልቃ በወጣች ቁጥር ከጦርነት ውጭ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍረጃ በጊዜው አስተዳደሩ ካቢኔ አማካይነት መጋቢት 16 ቀን 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅመው በይፋ ጦርነት ማወጁና መቀስቀሱ ይታወቃል ሲልም ክሱን አሰምቷል። ይኸው መግለጫ አክሎም ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷልም ብሏል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደጎን በመተው የማንነት ጥያቄ ያለባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽመዋል ያለው ይኸው የአማራ ክልላዊ መንግስት የዛሬው መግለጫ ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የአገሪቱ ህገ መንግስት ከመጽደቁ በፊት በነበረው አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸውም ብሏል። ይኸው መግለጫ በማሳረጊያውም ተቸንካሪው የህወሓት ቡድን በሶስት ዙሮች ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በአገራችን ዘላቂ ሰላም እንዲሰፍር የድርሻውን ከመወጣት ይልቅ ስምምነቱ ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል፣ አሁንም እየፈጸመ ይገኛልም ሲል ነው ቁጣውን የገለጸው። ክስተቶቹ በዚህ ደረጃ ሰሞኑን ተጋግለው ነገሮች ወደ ደም መፋሰስና ሰዎችም ከቀያቸው ተፈናቅለው ለስደት እስከ መዳረግ የደረሱበት ሁኔታ የተፈጠረበት ሁኔታ ቢታይም እስካሁን ባለው ሁኔታ የፌዴራሉ መንግስት ምንም ያለው ነገር የለም። ወደ ቀጣዩ መረጃ ስናልፍ ወልቃይት ከራያው ጥቃት በኋላ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የጸጥታና ሰላም ምክር ቤት ኃላፊ ሌተናል ጀነራል ታደሰ ወረደ የአማራ መዋቅር ይፈርሳል ሲሉ ይፋዊ መግለጫ በሰጡ በሰዓታት ልዩነት የራያው አስተዳደር መፍረሱና ዋናው አስተዳደሩ መገደላቸውን ያረጋገጠ መረጃ ተሰራጭቷል። ትላንት አመሻሹን የተሰራጨ የቢቢሲ ዘገባ አላማጣና አካባቢውን መከላከያ መቆጣጠሩን፣ የአላማጣ አስተዳደር መፍረሱንና ዋና አስተዳደሩ ሞላ ደርበው መገደላቸውን ገልጿል። ከየካቲት ወር አንስቶ ወደ ራያ እየተጠጋና ተደጋጋሚ ጥቃቶችን ሲሰነዝር የቆየው የህወሓት ኃይል በመጨረሻም የአላማጣን አስተዳደር አፍርሶ በራያ ስር የሚገኙ በርካታ ቀበሌዎችን ተቆጣጥሯል። የህወሓት ኃይል ወደ ራያ ተደጋጋሚ ጥቃቶችን መሰንዘር ከጀመረበት የካቲት ወር አንስቶ በተጠንቀቅ ውስጥ የሚገኘው የወልቃይት አስተዳደር ሰሞነኛ የራያ ክስተት የማንቂያ ዶላር ወስዶታል። በራያ የህወሓት ታጣቂዎች ናቸው ጥቃቱን የከፈቱት የሚሉ መረጃዎች በስፋት ሲሰራጩ ቢቆይም የትግራይ ክልል ጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የለም፣ ጥቃቱን የሰነዘሩት የፕሪቶሪያውን ስምምነት ለማደናቀፍ የሚፈልጉ ኃይሎች ናቸው ሲሉ ኮንነዋል። የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳ ይህን ማብራሪያ በሰጡ በሰዓታት ልዩነት ምክትላቸው ሌተናል ጀነራል ታደሰ ወረደ ክስተቱን የዳሰሰ ይፋዊ መግለጫ ሰጥተዋል። የፕሪቶሪያውን ስምምነት ተከትሎ የፌዴራሉ መንግስት ተወካዮችና የህወሓት አመራሮች በመቀሌና አዲስ አበባ በሁለት ዙር መምከራቸውን ተከትሎ መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የጸጥታና ሰላም ምክር ቤት ኃላፊ ሌተናል ጀነራል ታደሰ በጠለምትና ራያ አካባቢ ያለውን የአማራ ክልል አስተዳደር ለማፍረስ ከፌዴራል መንግስት ጋር ተስማምተናል ሲሉ ተናግረዋል። ጠለምትና ራያን ሲያነሱ ስለ ወልቃይት ጀነራል ታደሰ ያሉት ነገር የለም። በወልቃይትና አካባቢ የነበሩት የአማራ ልዩ ኃይልና የፋኖ ታጣቂዎች በቦታው ከለቀቁ ወራት የተቆጠሩ ሲሆን በአካባቢ ያሉት መከላከያና የተከዜ ልዩ ዘብ በመባል የሚጠራው የአካባቢ ሚሊሻ መሆኑን የታወቀው በኮሎኔል ደመቀ ዞር የሚመራው የአካባቢ የጸጥታ ክፍል የተከዜ ዘብ በሚል በርካታ ሚሊሻ በተለያዩ ዙሮች አሰልጥኖ አስመርቋል። የራያው መዋቅር መፍረስና የተሰነዘረው ከባድ ጥቃት ወልቃይትን በተጠንቀቅ ማቆሙን የተገለጸው የፌዴራል መንግስት ትግራይና አማራ ክልሎች የይገባኛል ጥያቄ የሚያነሱባቸውን ግዛቶች መከላከያ ይቆጣጠራል ሲል መግለጹ ይታወሳል። በራያ የተሰነዘረውን ከባድ ጥቃት ተከትሎ የአስተዳደር መዋቅሩ የፈረሰው አካባቢ በመከላከያ ቁጥጥር ስር መግባቱን የተገለጸው ፌዴራል መንግስቱ የወልቃይት አስተዳደር እንዲሁም ውዝግብ የሚነሳባቸው ግዛቶችን መከላከያ እንደሚቆጣጠር የገለጸ ሲሆን መከላከያ ግዛቶቹን የሚረከብበትን ሂደት በግልጽ አላስቀመጠም። የራያው ጥቃት የይገባኛል ጥያቄ የሚነሳባቸው ሌሎች ግዛቶችን ከባድ ውጥረት ውስጥ የከተተ ሲሆን በነ ኮረኔል ደመቀ ዘውድ የሚመራው የወልቃይት ጸጥታ ክፍል የተከዜ ዘብ በተጠንቀቅ ላይ መሆኑን የታወቀው ወደ ቀጣይ መረጃ አለፍን። እርዳታ ተከለከልን፣ የደብረ ብርሃን ተፈናቃዮች። ባለፉት ዓመታት በወለጋ በደረሰባቸው ጥቃት ከአካባቢው ተፈናቅለው ወደ ደብረ ብርሃን መጠለያዎች ውስጥ ያሉ ተፈናቃዮች የተወሰኑት ወደ ወለጋ እንዲመለሱ የተደረጉ ሲሆን ቀሪዎቹ ወደ ወለጋ የመመለስ ፍላጎት ያላሳዩ ተፈናቃዮችና በዚያው በደብረ ብርሃን የሚገኙት የምግብ እርዳታ እንዳያገኙ የተከለከሉ መሆኑን ቢቢሲ በዛሬው ዕለት ባሰራጨው ዘገባው አመልክቷል። ቢቢሲ በዚሁ ዘገባው ተፈናቃዮቹ ወደ ወለጋ መመለስ ያልፈለጉት የደህንነት ስጋት ስላደረባቸው ነውም ብሏል። የደህንነት ስጋት አድሮባቸው ዳግም ወደ ደብረ ብርሃን የተመለሱ ተፈናቃዮችና ለመመለስ ፍላጎት ሳይኖራቸው የቀሩ ተፈናቃዮች ምግብ እርዳታ እንዳያገኙ የሚከለክል ደብዳቤ ባለፈው ሳምንት መላኩ ተነግሯል ያለው ዘገባው
በከተማዋ ካሉ ተፈናቃዮች መካከልም ወደ ወለጋ እንዲመለሱ ከተደረጉ በኋላ በዚያም ከገጠማቸው ሁኔታ ጋር በተያያዘ ተመልሰናል ያሉ ሰዎች መኖራቸውንም አመልክቷል። የካቲት 10 2016 ዓ.ም ከተመለሱ ተፈናቃዮች አንዱ የሆኑትና ስማቸው እንዳይጠቀስ የጠየቁ ተፈናቃይ በ15ኛ ቀናቸው ወደ ደብረ ብርሃን መመለሳቸውን ገልጸውልኛል ሲልም ቢቢሲ በዚሁ ዘገባው አክሎ አመልክቷል። ከባለቤታቸውና ሁለት ልጆቻቸው ጋር ወደ ቀድሞ ቀያቸው ምስራቅ ወለጋ ጎቡሰዮ ወረዳ ከሁለት ዓመታት በኋላ እንደተመለሱ የሚናገሩ ተፈናቃዩ በጥቂት ቀናት ውስጥ ተኩስ መከፈቱን ተከትሎ በስጋት ምክንያት መመለሳቸውን እንደነገሩትም ነው ቢቢሲ በዚሁ ዘገባው ያመለከተው። ምንም የተቀየረ ነገር የለም። በፊትም በጦርነት ፍራቻ ነበር የወጣ ነው። አሁንም ተመልሶ ለህይወታችን አስጊ ነው። ምንም የተቀየረ ነገር የለውም ሲሉ ለመመለሳቸው እነዚሁ ከደብረ ብርሃን ወደ ወለጋ ከተጓጓዙ በኋላ ተመልሰው ደብረ ብርሃን የገቡት ተፈናቃዮች ለቢቢሲ ተናግረዋል። ሆኖም በተመለሱበት ደብረ ብርሃን የተፈናቃዮች መጠለያ ጣቢያ እርዳታ እንዳያገኙ ስለመከልከላቸው ተናግረዋል። በኮሚቴም ሆነ በምግብ ዋስትና ምንም አይነት እርዳታ እንደማይሰጠን ቁርጥ አድርገው ነግረውናል የሚሉት ተፈናቃዩ ከቤተሰባቸው ጋር በረሃብ መሞት ዕጣ ፈንታቸው መሆኑን ቢቢሲ ነግረውኛል ብሏል። ደብረ ብርሃን ከተማ ውስጥ ከሚገኙ ሶስት ባለፈው ዓመት ከስድስት ወደ ሶስት እንዲሰበሰቡ የተደረጉ መጠለያ ጣቢያዎች ውስጥ አንዱና ሰፊ የሆነው ቻይና ካምፕ ከ12,000 የሚበልጡ ተፈናቃዮችን ያስጠለለ ነው። የመጀመሪያ ዙር ነው በተባለው ተፈናቃዮችን የመመለስ መርሃ ግብር ለመመለስ ዝግጁ ናቸው ተብሎ ከኦሮሚያ ክልል 1800 በላይ ተፈናቃዮች ስም ዝርዝር እንደመጣ ቢቢሲ ከምንጮቹ ተረድቷል። ከእነዚህ ውስጥ 670 ያህሉ ወደ ቀድሞ መኖሪያ ወረዳቸው መመለሳቸው ታውቋል። 56 የሚሆኑ ተፈናቃዮች ደግሞ በስጋት ምክንያት ወደ ካምፑ ተመልሰዋል ተብሏል። በሌላ መረጃ የወለጋው ከባድ ውጊያ። በኦሮሚያ ክልል በወለጋ ከአንድ ወር በፊት የተከፈተው ከባድ ውጊያ እንደቀጠለ ነው። ውጊያው ከባድ ጉዳቶችን እያደረሰ አሁንም የሰው ህይወት እየቀጠፈ ነው። ከመጋቢት ወር አጋማሽ አንስቶ በተለያዩ ቀበሌዎች በቀጠለ ውጊያ በርካታ ንጹሐን ዜጎች ተገድለዋል። አሁንም ባላባራው ግጭት በምዕራብ ወለጋ ዞን በቤጌ ወረዳ በቀጠለ ውጊያ ሶስት ንጹሐን ሰዎች መገደላቸው ተሰምቷል። በምዕራብ ወለጋ ዞን ቤጌ ወረዳ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል በቀጠለው ግጭት ቢያንስ ሶስት ሰዎች መገደላቸውን ነዋሪዎች ለቪኦኤ ተናግረዋል። በመንግስት ታጣቂዎችና በኦሮሞ ነጻነት ሰራዊት መካከል ለአንድ ወር ያህል በቀጠለው ውጊያ በርካታ ንጹሐን ሰዎች ተገድለዋል። ከዚህ ቀደም በወለጋ ዞኖች በቀጠለው ግጭት ከ15 በላይ ንጹሐን ሰዎች መገደላቸው መዘገቡ ይታወሳል። ውጊያው ከባድ ጉዳት ማስከተሉ የተገለጸ ሲሆን ቤቶች መቃጠላቸው፣ ንብረት መዘረፉ ተገልጿል። በቀጠለ ውጊያ በምዕራብ ወለጋ ዞን በቤጌ ወረዳ ንጹሐን ሰዎች መገደላቸው ተሰምቷል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ ነዋሪዎቹ ሶስት አርሶ አደሮች ከትላንት በስቲያ ሚያዝያ 7 2016 ዓ.ም ሰኞ ረፋር ላይ ተገድለዋል ብለዋል። የኦሮሞ ነጻነት ሰራዊት አባላትን ለመፈለግ አሰሳ እያደረጉ በነበረው የመንግስት የጸጥታ ኃይሎች ነው ግድያ የተፈጸመው ሲሉ አክለው ገልጸዋል። በጉዳዩ ላይ ከቤጌ ወረዳና ከምዕራብ ወለጋ ዞን እንዲሁም ከኦሮሚያ ክልላዊ አስተዳደርና ጸጥታ ቢሮ ምላሽ ለማግኘት ያደረግነው ሙከራ ለጊዜው አልተሳካም ሲል የአሜሪካ ድምፅ ዘግቧል። ይህ በእንዲህ እንዳለ ከስድስት ወራት በፊት ወደ ባቱ ወይም ዝዋይ ለስራ ጉዳይ እየተጓዙ በታጣቂዎች ታገቱ ከተባሉ ስድስት የኢትዮጵያ ኤሌክትሪክ ኃይል ሰራተኞች መካከል ሶስቱ ቢለቀቁም ሶስቱ ግን እንዳልተለቀቁ ቤተሰቦቻቸው ገልጸዋል። የኢትዮጵያ ኤሌክትሪክ ኃይልም የሚችለውን ሁሉ እንደሞከረ ከሁለት ሳምንታት በፊት መረጃ ሰጥቶ ነበር። በወቅቱም ባየተናነቃቸው ቃላቸውን የሰጡን የአንዱ ታጋች እህት በስልክ እንኳ አለሁ በሕይወት እንዲለን ድምፁን ያሰሙን፣ 2.8 ሚሊዮን ብር ተከፍሎ ሶስቱ ሰራተኞች ግን ከእገታ አልተለቀቁም ማለታቸው ይታወሳል። የኢትዮጵያ ኤሌክትሪክ ኃይል ለቲክቫ ኢትዮጵያ በሰጠው ቃል ሰራተኞቹ የሀገር ልማት ስራ ላይ ሲደክሙ ነው ይሄ ችግር የደረሰባቸው፣ ግለሰቦቹን በማገት የሚመጣ ለውጥ የለም፣ በሰላም እንዲለቋቸው የሚል ጥሪ ማስተላለፍ ፈልጋለሁ ነበር ያለው። ከሶስቱ ታጋቾች መካከል የሁለት ልጆቻቸው አባት የታገተባቸው ወይዘሮ ቤተልሔም ገዛህኝ ታጋቾቹ አሁንም እንዳልተለቀቁ ገልጸዋል። ከባለቤታቸው በተጨማሪ አንድ የሁለት ልጃቸው እናት የሞቱባቸው አባትና አንድ ሁለት ቤተሰቦቹን የሚያስተምር ሰራተኞች እንደሚገኙበትና ከታገቱ ከስድስት ወራት በላይ ቢያስቆጥሩም አሁንም ያሉበት እንደማይታወቅ ገልጸዋል። ወይዘሮ ቤተልሔም በሰጡት ቃል በሕይወት ስለመኖሩም እየተጠራጠርኩ ነው። ሁለቱ ልጆቹ በትምህርታቸው ከፍተኛ አሉታዊ ተጽዕኖ ደርሶባቸዋል። አንዷ ተመራቂ፣ አንዱ ማትሪክ ተፈታኝ ናቸው። እኔም የስኳርና ደም ግፊት ህመምተኛ ነኝ ብለዋል። ለመንግስት ጭምር ባስተላለፉት መልእክትም ሞቷልም አለም ቢባል እኮ አንድ ነገር ነው፣ እንዲያድርጎ የሚሉን ነገር ካለም ቢጠቁሙን መፍትሄ ነው ብለው እንደ ቀላል ነገር በሀገራቸው ላይ ታግቶ በወጡበት ቅርት ሲሉ ዝም ማለት በጣም ይከብዳልና ሁሉም ርብርብ ያድርጉልን ሲሉ ተማጽነዋል። ከታገቱ ሚያዝያ 19 ቀን 2016 ዓ.ም 7 ወራት ይሆናቸዋል። እንደ ቀላል ነገር በወጡበት ቀሩ። እቃ እንኳ ሲጠፋ ዝም አይባልም፣ እንኳን ሰው እንደ ሰው ትኩረት ይሰጣቸው ሲሉም አክለው አሳስበዋል። እንዲያው በእግዚአብሔር በሁሉም ልጆች ባሏቸው አባቶች፣ እህት ወንድም ባላቸው ሰዎች ሁሉ ስም ሁሉም ሰዎች እንደ ራሳቸው አይቶ የሚችሉትን ነገር ሁሉ ይተባበሩን፣ ያጣሩ፣ ከእግዚአብሔር በታች ሰዎችን የምንለምነው ሲሉ መናገራቸውን የዜናው ምንጭ ቲክቫ ኢትዮጵያ ዘግቧል። በመጨረሻው መረጃ አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ለመጣል ዝግጅት ጀመሩ። የኢራንና እስራኤል ጉዳይ አሁን ውጥረቱ በመጠኑ ጋብ ያለ መስሏል።
የእስራኤል አጋሮች ቴላቪቭ ባለፈው ቅዳሜ በደረሰባት ጥቃት መልስ እንዳትሰጥ ወደ ማሳመኑ የቀረቡ መስለዋል። ኢራንም ከ300 በላይ ድሮኖች፣ በርካታ ሚሳይሎች ወደ እስራኤል ከተኮሰች ወዲህ ተልእኮ ተፈጽሟል ብላለች። የእስራኤል ጦር ምክር ቤት ያጸፋ መልስ ለመስጠት ከውሳኔ ላይ መድረስ አልቻለም። ታዲያ የእስራኤል አጋሮች ኢራን ላይ ማዕቀብ ለማስጣል መነሳታቸውን ገልጸዋል። ዩናይትድ ስቴትስና የአውሮፓ ህብረት እስራኤል ላይ የደረሰውን ጥቃት ተከትሎ ኢራን ላይ ተጨማሪ ማዕቀብ ለመጣል እየተሰናዱ ነው። የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በሚቀጥሉ ቀናት እርምጃ እንወስዳለን ሲሉ፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን ገልጸዋል። እስራኤልም አጋሮቿ የኢራን የሚሳይል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።